እና እንደነገርኩ ይሄ ሙዚየም ካንድ ሻመት በላይ ያስቆጠሩ ትላልቅ ቅርሶችን ይዟል። ለምሳሌ ይሄ ቆጠራ ይሄ በ1972 አካባቢ የነበረ የናይጄሪያ ጠንቋይ ነውና እዚህ ኢትዮጵያ ለመጎብኘት መጥቶ ሃንግ ሰርተውት መንገድ ላይ አግኝተነው በመድሃኒት አደንዝዘን እዚህ ቅርስ አድርገን አስቀምጠናል። እንዲሁም በተለያዩ ቦታዎች ምን ተንቀሳቀሰ ያማልኝ ትሸንቀጥል። ለማንኛውም እዛ ጋር መተው ቅርስ ደግሞ ሳቂተው ሚዳቁ ይባላል። በልጅነቱ ግራዋ በጣም ይቅም ስለነበረ እንደዚህ ፍንጭት ሆኖ ቀር ነጅራኛ ይወል ሰው ይሄ ሞተ ቅርስ ነው። ስለዚህ ነው ወደ ሚቀጥለው ስንሄድ እዛ ጋር ይሁን ደም አምራ said Mr. Button. We go in here. Good, said Becky. Mr. Button, we went in and Becky went in too. ሰማህ አይደል? እንዴት እንግሊዘኛው እንዴት እንደምታነበው እየሰማህ ነው አይደል? ሰማዋት እኮ እኔ ልጅማ ጎበዝ ነች። ነገ ፕሬዘንቴሽን አለብኝ ተለማመድኩ ነው። አረ በቃ እንደዛ ሆነ አንብቢ አንብቢ. This is a big one, said Becky. Up it. ምን ነው አስቸገረሽ እንዴ? የቷን የከበደች እስቲ? እስቲ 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 አንዴ መጽሐፉ ስጪ። ለምን ይገደሹ? አይ ኦ መጽሐፉን አንቺ እኮ ነው የምልሽ። ምን ነው አንቺ ለዛ የፈራሁት ምን አይተህ ነው? እኔ እኮ በጀመሪያ ማውቀለው ልጅሽ እንደዚህ እንግሊዘኛ ማንበብ እንደማችል ቋቋለው ድሮንም ቢሆን እያንዳንዱ እንግሊዘኛ ላይ አማርኛ ጽፋበታለች። ካላቹ ላይ እንግዲህ አማርኛ ጽፋ እና አሁን በሷ ቤት እኛን አታላሙታል። አንቺ ደደማህይም እራስሽን እኮ ነው የምታየው። እራስሽን ነው የምታታየው ብታቂ ቢገባሽ ማለት ነው። ደግሞ እኮ የኔ እኮ ነው የገረመኝ እንግሊዘኛ አነበበችልኝ ብዬ መደሰት ልጅ አለኝ ብዬ ነኝ። በስመ አብ ወልድ ቅዱስ። አሁን ኢዝም ትልቅ ቃል ሆና ነው ኢዝ ብለሽ የጻፍሽበት አፋ ላይ ማንበብ አቅቶሽ ኢዝም? አንቺ ሳትሆኝም ሳትሆኝም አስተማርኩ ላለው እኔ ሰላም ሆኖ ከመቸገርና ጦርነት ሆኖ ሀብታም ከመሆን የቱ ይሻላል? ጦርነት ሆኖ ሀብታም ነው። ዛሬ ቅዳሜ ነው እና ቅዳሜ ሲሆን እንደሆነ ምን ከጓደኞቼ ጋር ሆነን የታመመ ሰውን ጠይቃል። ይኸውልህ ከድር ስማኝ፣ ይሄ ከዱርዮች ጋር መዋል ቢቀርብ ነው ይሻል። እሺ እሺ እኮ ግን በኋላ መሄድ አለብኝ። የት ነው እሱ ደግሞ? ዱርዬ ካልሆኑ ልጆች ጋር የተቸገሩትን እንረዳለን ማለት እስከ ሌሊቱ 6 ሰዓት። ማንን ነው ለማታለል የምሞክረው አንተ? እኔን ትምህርት ከሌለ ከዚህ ቤት ንቅንቅ የለም። እሺ ይቅርታ። ተው ይቅርታው። ተውኩት በቃ ይቅርታ። ማለቴ በተደጋጋሚ እያጠፋህ ይቅርታት በለኝ ማለቴ ነው እንጂ ተው ማለቴ አይደለም። አሁን ግራ አጋባኝ በጣም ስልህ እንደዛ። በቃ ሁለተኛ እንደዚህ አታርግ አባዬ። አቤት ከድር። ሜካፕ ክላስ ተጠርተናል መሄድ ይችላል አይደል? ያው ትምህርት አይደል ትችላለህ። ግን ማን ነው በቅዳሜ ምድር የጠራችሁ? ስዕል አስተማሪያችን። ስዕል አስተማሪያችን ነች። አንቺ የኔ ሰርጂካል መቀስ ነበልባሉ ፍቅርሽ እኮ ልቤን ሰርጀሪ ሰራው። ኢንዶስኮፒ የሆነው ፍቅር ከያዘኝ ጀምሮ ይኸው ሰገራ ስጪ ስጪ ይለኛል ውዴ። የኔ ፓራስታሞል አታሽኮርምምኛ ብለድ ታይፔኒንሰኝ አረምን በወጣሽ የኔ ቫክሲኔሽን። ይልቁንስ እኔና አንቺ እኮ ማስታወሻ ያስፈልገናል። መቼ ነው ኤክስሬ የምንነሳው? አንተ ደግሞ ኤክስሬ እንደማያወጣልኝ ታውቃለህ። ይልቁንስ አንድ እንቁራሪት አለች እዚህ አብረን ቀደን እንጠግናታለን። ደስ ይለኛል። እንደውም በቃ ባንቺ ስም ሆዶ ውስጥ ሁለት መቀስ ረሳለሁ። እውሽ እኔ እኮ የመቀስ ነገር እንደማይሆንልኝ ታውቃለህ። በደንብ አድርጌ ነዋ። ለዛ አይደል እንዴ የመጀመሪያ ልጃችንን መቀስ እንበለው ያልኩሽ? ኦ ማይ ኢንኩቤተር ታድጊ።
አንቺን ብቻ ደስ ይበልሽ የኔ ኢንኩቤተር በቃ ትንሽ ሰደከመኝ አሁን ተኝቼ ሃሉሲኔት ላርክ እሺ በቃ ወዴ ብለድ ፕሬሸር መለካት እንዳረሳሽ እሺ ወዴ አንቺም ሰገራ መስጠት እንዳትረሽ አረሳም የኔ ማይክሮስኮፕ ማ ሶሻል ሚዲያ ላይ የምታዩት ምንም ነገር አትመኑ ማለት የፓኪስታን በረሪ መሰለ ሰው ፊልተር ተጠቅሞ ኤዲት አርጎ ቆንጆ መምሰል ይችላል አካውንትስ በቂ ብር የሌለው ሰው በጣም አሪፍ ቦታ ሄዶ ሲዝናና ላሳያችሁ ይችላል ማንንም ሰው ሲከፋ ሲያለቅስ አያሳያችሁ ወይም ደግሞ አብኩቶ አብሲት እየጣለ ወይም በጋርዶ እየገፈፈ ማንንም አያሳያችሁ ስለዚህ ኮምፒውተር እያረጋችሁ ራሳችሁን አታሳምሙ ሐላስ አተ ሞዲቬሽን አታቀኝ ከቆሻሻ ልጀምር ብዬ እዚያ መጣሁ አራው ግምህ ነው ይሄ ግምህ ነው ያንተ ግምህ ያንተ ሞዲቬሽን እንደው ተሽላለ እንደለለው አችል ምንም ሞቲቬሽን አለ ስፒከሩ በዛ አዴ ከሞቲቬት ከሚደረገው ሰው ያረከው በዛ ሞቲቬሽን ያረከው በዛ እኮ እኔ ነገር አለ እስኪ አንተ ወንድ ከሆንክ ይሳት ፋዘር ያየ ቀይረው እስቲ ወንድ አንተ ወንድ ለውጥ ፈልጋለህ ማዘርሽ ማዘርሽ ቪዲያ ማንቺ አምጪስትርሽ ቀስብዬ ሌላ ቀበያት እስኪ ባል አንቺ ቢያ እስኪ አንቺ እስታጅ ጎስ እራት ጋብዞሽ በቃ ለሄር ነው ዛሬ አላድርም ባይውስ እስቲ በይ ደሞዝ ጨርሶ እስኪ ለሄር ነው ባይ እኮ ወንድ ነሽ በቃ አንቺ አንቺ አረ አታቃለ ወደ ሀቢብቲ በራስሽ ጭንቅላት በፈጠርሽ ወይም ደግሞ በኢንሴኩሪቲዎች በተፈጠረ ምክንያት አኩርፈሽ ለሽ ተኮፍሰሽ ቁጭ ብለሽ እሺ ቅርታ ሎመቶ ሲጠይቅሽ እናም ታርሽ ማለት ጠንቋይ አይቀልም ጭንቅላትሽ ውስጥ ምን እንዳለ ያቅ ወይ ነግረሹ መገላገል ነው ወይ መፍታት ነው ሃ እንኪንኪ ያጅልን በእናትሽ አርብነሽ አጠጩ በእናትሽ እንዴም ሻን የመዳይሉትበት ነው እንዴ ራሴ ራሴን በጣሙኛል እና ታዲያ ምንድነው መድኃኒቱን ጎን ጎን ምቆርጩ የጎንዮሽ ጉዳት እንዳደርስብኝ ነው እ የጎንዮሽ ጉዳት እንዳደርስብኝ እንዴው ፈጣሪ እንዴው ምን አለበት እንዴው ካላጣሁን የዚህ ሰው የመሽኛ በደፍንልኝ አራማዳ አሁን ፈጣሪ ነገር ስራ ፈተው አንቺና ዳምጣ እንዴ አረ በስመ አብ እኔ ሰማኛል አረ ዝም በል በል እንግዲህ ፈጣሪ አልኩህን አደረ ደፈንልኝ አረ ምንም ችግር የለውም ውሽ ይሄው ይመልሳል እንዴ በቃ እንደዚህ ኮልማ በእናት 10 ጊዜ ካምታረብ ቅጣም በደፍንልኝ ምን አለ በእናት ቶሎ በል በቃ አረ አታስብ እሺ ቺኔ ወዳት አይኑን ደርግምልኝ አባ እንደዛ ነው በቃ ጆሮን ማለት ኩኩኩ ካርግልኝሽ እሺ ይሆናል እሺ እንዴ ፈጣሪ ምላሱንም ማደር ምላሱ ይቆረጥ ይፈጸማል አህሽ ለማጫረሻ ግዜም ታረግልኛ ለማስ ከምትንቀሸቀሽ ተፈሩት እንዳለ ሰውነቷ ሰባብረ በትስቁ ጫርግሽ እሺ አራ ሁሉም ያልቃል ፒስ እኮ ፒስ እሺ ፒስ አንተ እንደ የምትቀልድልና አራባና አንተ አንድ ቅጡ አንተ ብልቷ ምናምስበል ቆንዴ መልሽ ደውላለሁ እሺ አንዴ ምን አላችሁ አንተ ነህ ጉድ መስራይ አንተ አት ሞቲቬሽን ወይ አታቀም አታቀም ሞቲቬሽን እንዴ ነው ስማኝ ወንድሜ ለሌት ተነስተህ 12 ሰዓት ሩጥ ምናምን ይሏል ቢምር ማይንድ ጋድ ዴቪድ ቡልሽ መጋኛ ላስመቱ ነው እንዳሰማቸው ወንድሜ እንዳሰማ አታተኛም እንዴ እቺ በቃ የኔት ወይ መቶጁ ልጅ እሺ እንጋባስቲ ቆይ እንጠናና ይልሻል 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 ቢምር ማይንድ ጋድ ዴቪድ ቡልሽ ኦፍ ኮርስ ዳብታር ስጪው በቃ ዳብታር ስጪው አጥናበው ወንድሜ ሚስትህ በላይ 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 የወለደች አስቸግራለሁ ይበርማይን ጋደሚት ቡልሽት ተጠቀም አትጠቀም አረ ይኸው ተጠቀም ወንድሜ ወራጅ አለ እዚህ ጋር ወራጅ ወንድሜ ወራጅ አለ እያልኩ እኮ ነው አሳለፍከኝ እኮ ወርድበት እሺ አንዴ መብራት በርቶ ማን ነው መንገድ ተዘጋግቶ ማን ነው አንዴ አደባባይ ሁሉ ዙር ኧረ ስለ እግዚአብሔር ወራጅ አለ ሽው በቃ ዜብራ ላይ እኮ ስለማይቆም የምን ዜብራ ነው ተወሮ ኮብልስቶን ውስጥ ገባኩ ኡ እዚህ ጋር መቆም ሁላም ይቻላል አይመስለኝም ቆይ ትንሽ አለፍል በል ግዴለ ወዳጄ ሌላ ክፍለ ከተማ ገባን እኮ አረ ምንድነው ጉዱ አማነኝ ችግር የለውም ስለ ዝም ብለ አመነኝ አንተ ጤና የለም እንዴ ሰውዬ ነው ወይስ ነዳጁ ፍሬኑ ላይ ነው ያለው ይሄው ደረስ በቃ ደረስ ጤና የለም እንዴ ሰውዬ አንደኛ ኢንሶር ታሳፈራኛል እንጂ የማይሆን እንዴ ዌልካም ቱ ለገዳዲ ከከተማ ወጣን እኮ በጣም ተጨቃጨቃለህ ግን በስማም ይኸው ወረድ አይ መጣችሁ ናታ ነው ይሄ 8ኛ ክፍል ሚኒስትሪ ተፈታኝ ነው ይመስላል አለባበሱ ሺባርጌን ይመጣቻለሁ አቤት አሁን ምን ያስሻፋዳ ወስ ማሻፈቅ አጭር ሰው እኮ ይሻፋዳ ነው የባንክ ሰራተኛ ለአምላክ ባላሉ ፒካፕ ይሄ ደሙ ረዘም ይላል እንትኑ ራሱ ቁመቱ ራሱ
ሞኝ ነው ያያ ረጅም ሰው ወይ ሞኝ ነው ወይ በረኛ ነው ወጣ ምን አይነት ነው ማለት ነው ምንም አይችልም ማለት መጣች ይችላል ኧረ ቂጡ አንጮለቀ አይዞ ወንድም ይጠብቃል ያቲውን ይዜ ማደም ጊታር ልመታ ነው ኦኬ ልተኛ በጊታር ነው የምትታወቁስ ዮኒ አንተ ምን ነው ለምቀሰቀስከኝ ቆንጆ ልጅ ያየው ነበር ያበደ አሁን በሚኒ ሱሪ አስተውቃል ቆንጆ ልጅ ያየው እንደሆነ በል ወዴት ጋራ ይለፍልሽ ሸካም በቃ ታጠብክ ጅህን አትንሽ እንኳን አጨበረም እንዶ አንተ አራ ጎቴ በቃ ይበላው እኮ በላ አበሉም ያን ዘመን ልጅ አባቡ ስንት ቁርጥ ነበር ይበላው ችግራን እንዳጉቴ ምንድነው አይ ለማወቅ ነው እኔ ሁለት ቁርጥ ከግማሽ ነው ይበላው ለከግማሽ ማለት አንድ ቁርጥ አራብር ሲሆን 10 ብር ነው የሚሆነው አጉቴ ጓበዝ አባቡ ማትስ እኮ ጓበዝ ነህ 10 ብር ወጥ ስንት ጨልፋን ያወጣችልኝ አረ ሁለት ጨልፋ ወጥ ነው ሁለት ጨልፋ ወጥ አንዱ 5 ብር ስለሆነ ይሄም 10 ብር ውሃስ አንድ ብርጭቆ ነው የጠጣሁት እኔ አባባ አላየም ብለ እንዳትከለኝ አልቀጣፊ ሆንክ ልጅ ውሃ ምን አሷሸኛ 3 ብር እሺ 3 ብር አጠቃላይ ስንት ይሆናል 23 ብር ነው የሚሆነው አጠቃላይ 23 አባቡ አንበሳ እኮ ነው አንበሳ 23 ለምሳሌ እንግዲህ ሂሳብ እኮ ያደረኩ ለሌላ እንዳይመስል እንዳ አንተ እንዳትሳቀቅ አረኔ አልሳቀቅም ችግር የለውም አሁን 23 ብር ትከፍላለህ አባቡ እኔ የበላሁበት ልታስከፍለኝ አጎቴ የበላሁበት ነው እኔ ከፍላለሁ ችግር የለውም ታራለህ አባቡ አረኔ አላድርም እናቷ ብቻዋን ናት ማን ነው እናቴ ብቻዋን ናት አላድርም እንዴት ነህ ሰላም አንተስ ምንድን ነው የምትሰራው መልኝ ለኔ አሁን አልሰራም ምንም ስራ የለኝም ምን እንጨት ሊልህ ይችላል ኑሩ ናቹ አትመን ሰዋተና ላርኩ አራሉ ለኔ አባቴ አሉ ኦርጋን አተ ሞቲቬሽን ወይ አራታ ቀን በያ ሞቲቬት ከመደረገው የሚያደርገው በዛ ሞቲቬሽን እንዲህ ነው ብራ አተ ወንድሜ ለታቹ የሚበላ የሚቀመስ የለም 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 ኔቨር ማይንድ ጋዴም ቡልሽት ደስቶ ሽጣው ወንድሜ ጀልፎን ሽጣው ማክሽን ሽጣው የኔ በቃ በወጣሽ በገባሽ ቁጥር እሺ ጎረቤት መንደሩ አንቺ አግቢ ጂል ይልካል ኔቨር ማይንድ ጋዴም ቡልሽት ኦፍ ኮርስ እንዳታገቢ ይበሉብሽ ይበላ ባያቸው አንተ ምንድነው? ምንድነው ያረከው? ምንድነው? እ? ምንድነው ይሄ ምንድነው? ምንድነው ያደረከው ይሄን? ምንድነው ጀን ፍታው እንደሱም ታርገው ምንድነው ይሄ ምንድነው? ለምን እንደዚህ ያደረከው? ቡላላ? አንተ ቡላላ? ምንድነው ይሄ? motivation ፖሊስ ይጥራ ትላለህ እሄዳል ትራለህ ሲጥራ ትላለህ ኔቨር ማይንድ ጋዴ ቡልሽት ሳይጥራ ምን ያነ አፈርክ በቃ ሳይጥራ ነው ሳይጥራ እዚህ ምን ሆነ ነው እና ምን ፈራለህ እንት ምን ሀነት ስፋ ይባላል ይሄ ፍቅር አይከፈልካ ነው አጭሩ እንዳይመቸኝ ቦርጫለሁ ጸጉሩ ገባ የሚል ወንድም አይመቸኝ አረ እየድ አይመቸኝም ትላለች እንደው ማንቺ የምታገቢው ባል ቦርጫም ቀጭን አጭር መላጣ
ምልጥልጥ ያለ ሳካራም ቤቱን ዞር ብሎ ማይ በርኮ ሌላ ምደበድብሽ ያ ዋናው ምደበድብሽ ይስጥሽ እረች እናተ አታናደርኩኝ በጣም እንዴ እኔ ነው የነካቲን በቀጥታ ዳረም ይጣባት ጥብት እንጂ አባት አንተ ደሞ ሷታም ዳግ ያረተው አረ እሺ ለምጣሽ አግዚ ድጋምልኝ ለምጣሽ አሪፍ ልጅውን አላረግን ትንሽ እቆ አላ ይሆነ አነሰች ይሆነ ለመጭመቅ ለመጥባት ይመች ነበር ከፍ ብትል ገቶሻላ አረግን አንተ እቆይ ምን አለች ምን ስጨንቀት ይሆነ አላር ወገቧ ቅስ ቢይዘው ከዝርጭም ከለጥ ብትና ማፈጣጥ ነው አረ ጀግና ኮሪሽ ይሆነ ሳሪ ታቃል ቶሎ ጨረሰች ማለት አረ እኔ ሳረካ እንዲኮናጅ አረ እባክሽ ይሆኒ አሁን ገና ሁለት አሉ ገና እነሱ ጌጂ አሁን ትንሽ ጨመቀበጠባል አልጋቸው አረ አረ እኔ አንቺ ሁለት አስቀምጠሽ አንቺ ልጣጥሽ እንዲ ግድ ነው አንቺ እሺ ለኔ እንኳን አንድ አሰጠኝ እሰጣለሁ ችግር የለውም ማን ነው የምሰጠኝ ቦቦ እሰጣለሁ ላንተ እሺ አንተስ ግን ማን ነው የጠፋው እኔ ጆጆ ነኝ ጆጆ ጆጆ በጣም ነው የሚጣፍጠው ወጣይ ጆጆ ቦቦ ዮዮ ጆቦዮ አንተ ወለ ያስቸገርከኝ ነው እኔ መጣላክቶ መሰለ እስቲ እንደነብት ምንም እኮ ጥቅም የሚያሆነ የምታይን ጥፊ ጥፊ እንደዚህ አለ ጥፊ እንዲመታ ያለ ይሄ ቀላል ሸቶ ጥፊ እንዳይደምት ሻባቴ በልበል እኔ መረዳኪ አንተ ማታ ምንድነው ልጅ ተምጮ የቶ ሚስት ነቻ ባለፈው ከትላታለሁ ብዬ አነገርኩ እሺ ከተትኩላታ አረ ባቀል አንተ አረ በስመ አብ ልስክፍቱ እንደዛ ትጫዋለች በጣም ኮምጩ እንዴ አቃጠለኝ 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 አለች እንዲጣባ ብረራ ምን ላርጉ በስመ አብ እ በለ አንተ ግን ወነሳል ማለት ነው መክተት እንትናልኝ እኔ ሲጠብ ጊዜ አለ አረ ምራቅቱ አልኩና እንትን አርሽ አረ በለ አንተ የምር በጣም በመራቅ ምናምን ላይ ገባ አው ብታይ ፈርታ በጣም ፈርታ ነበር ግን እግዚአብሔር ተመሰገነን ጋባ ዋናው መግባቱ ነው አረ አው ይሁለተኛ አንተ ግን እንደዚህ ይወል ስገዛ ቀለበት ማለት ነው በቃ በሳይዙ ግዛ አረ እኔ ከእንግዲህ አስለክቻት ነው በመራቅ እንግዲህ በመራቅ እንዲያርክ ነው ገና መራቅ እንዴት ነው ይያልኩ ይያራስኩት ከተትኩት አረ እንደዚህ ማልክታትላት ቀለበት በመራቅ አይገባ ደብል በቃ ደብል በቃ ይሄ